ሰላም ተማሪዎች ከዚህ በፊት ስለ ንዑስ ስብስብ ምንነት አይተናል በዛሬው ቪዲዮ ደግሞ መደበኛ ንዑስ ስብስብ ስለሚባል አንድ ሐሳብና መደበኛ የሆኑ ስብስቦችን እንዴት አድርገን እንደምንለይ እናያለን proper subset ወይም መደበኛ ንዑስ ስብስብ እዚህ በመስሉ ላይ ወይም ቬን ዲያግራሙ ላይ እንደምታዩት ስብስብ A የተለያዩ አይነት ቅርጽ ያላቸው ምስሎችን ይዟል 5 ስብስብ B ደግሞ ከA ሊገኝ የሚችል ሌላ ስብስብ ነው ቀደም ብሎ እንዳየነው እዚህ ላይ ያለውን ስብስብ Bን የA ንዑስ ስብስብ አድርገን መውሰድ እንደምንችል ተናግረናል እዚህ ላይ ደግሞ ለየት ያለ ነገር አምጥተናል አሁን B የA መደበኛ ንዑስ ስብስብ ሊሆንም ይችላል ቀደም ብሎ ያያችሁ ሲምቦል ከስሯ ሌላ መስመር ነበርባት እኩል መሆናቸውንም ለማመላከት ነበር እኩል ሊሆኑ እንደሚችሉ እዚህ ጋር ያ አይደለም እዚህ የተጠቀምነው ለየት ያለ ምስል እንደሆነ ወይም ሲምቦል እንደሆነ ተረዱ የፕሮፐር ሰብሴትን ምንነት እንመልከት a set a is said to be proper subset of set b if and only if a is a subset of b and a is not equal to b እዚህ ጋር ምን እየተባለ ነው a የb proper subset እንዲሆን a የb subset መሆን አለበት ነገር ግን a እና b እኩል መሆን የለባቸውም እየተባለ ነው if a is a proper subset of b right a proper subset of b እዚህ ጋር እንደምታዩት ቀደም ብሎ ለሰብሴት የተጠቀምንበትን ሲምቦል ከስር ያለችው አንዳሽ አጥፍተናል ዳሽ የተጠቀምነው እኩል መሆንን ስለሚፈቅድ ነበር አሁን ግን እኩል መሆንን አይፈቅድም እዚህ ጋር እንደምታዩት ስለዚህ ስብስብ a የስብስብ b መደበኛ ንዑስ ስብስብ እንዲሆን ምን መሆን አለበት a የb ንዑስ ስብስብ መሆን አለበት ከዛ በተጨማሪ a እና b እኩል መሆን አይጠበቅባቸውም መሆን የለባቸውም ማለት ነው ኤግዛክትሊ መሆን የለባቸው a በዚህ ይገለጻል በዚህ ምሳሌ ላይ let a be set containing 1 2 then ባዶ ስብስብ የa ንዑስ ስብስብ ነው በተጨማሪ መደበኛ ንዑስ ስብስብ ነው አንድ እንደዚሁ መደበኛ ንዑስ ስብስብ ነው ሁለት መደበኛ ንዑስ ስብስብ ነው ነገር ግን ራሱ ስብስብ a የa መደበኛ ንዑስ ስብስብ አይሆንም ለምን እኩል ስለሆኑ ይሄን በደንብ ማጤን አለባችሁ ምሳሌውን እንመልከት let a and b be sets as shown in the venn diagram venn diagramው ላይ እንደምታዩት a የሚባል ስብስብ አለ b ደግሞ n ያዘ ተለቅ ያለ ስብስብ ነው እዚህ ጋር እንደምታዩት a ውስጥ ያሉ አራት ኤሌመንቶች አሉ b ውስጥ ያሉ ደግሞ ከነኛ አራቱ በተጨማሪ ሌሎች ኤሌመንቶች አሉ በዚህ መሰረት a የb proper subset ነው እንለዋለን a is proper subset of a ለምን እንደሆነ ይሄ ነው a እና b እኩል አይደሉም ለምን እንደምታዩት e እና b a ውስጥ ስላልሆኑ ተጨማሪ ኤሌመንቶች b ውስጥ እናገኛለን እዚህ ጋር ያው ኤሌመንቶቹ ሊስት ተደርገው ተቀምጧል እንደምታዩት b እና e small b እና e b ውስጥ የሚገኙ ነገር ግን a ውስጥ የማይገኙ ሌሎቹ a ውስጥ የምናገኛቸው በሙሉ b ውስጥ የሚገኙ ስለሆነ a is a proper subset of b እንለዋለን ወይም ስብስብ a የስብስብ b መደበኛ ንዑስ ስብስብ ነው እንለዋለን ቀጥሎ ያሉትን ጥያቄዎች እንመልከት እንደተለመደው መልሶቹን ከማየታችሁ በፊት ቪዲዮዎቹን ፖዝ ያደርጋችሁ ጥያቄዎቹን መልሱ አንደኛ given set a containing t and r list all proper subsets of a ነው ተባልነው ሁሉንም የa መደበኛ ንዑስ ስብስቦችን ግለጹ ተብለናል እዚህ ላይ ባዶ ስብስብ የዚህ proper subset ይሆናል ወይም መደበኛ ንዑስ ስብስብ ነው set containing t የa መደበኛ ንዑስ ስብስብ ነው ለምን ይህ ስብስብና ይሄ እኩል ስላልሆኑ እንደዚሁም በተመሳሳይ ሁኔታ set containing r is a proper subset of set a ነገር ግን እዚህ ላይ set containing t and r is not proper subset of a because this set and set a are equal ይህን ምንድነው ይያልን ያለ ነው ባዶ ስብስብ የa መደበኛ ንዑስ ስብስብ ነው set containing t ያዘው ስብስብ የa መደበኛ ንዑስ ስብስብ ነው r ያዘው ስብስብ የa መደበኛ ንዑስ ስብስብ ነው ነገር ግን a ራሱ የa መደበኛ ንዑስ ስብስብ አይሆንም እዚህኛው ጥያቄ ላይ የጠየቅነው is empty set a proper subset of every set ወይም ባዶ ስብስብ ለማንኛውም ስብስብ መደበኛ ንዑስ ስብስብ ይሆናል ወይስ አይሆንም ነው ጥያቄው
መርሱ አይሆንም ነው። እዚ ላይ በጥንቃቄ መመልከት ያለብን ምንም እንኳን ባዶ ስብስብ ውስጥ ምንም ነገር ባይኖርም ባዶ ስብስብ ለባዶ ስብስብ ቀደም ብሎ እንዳየነው ንዑስ ስብስብ መሆን ይችላል። ነገር ግን መደበኛ ንዑስ ስብስብ አይሆንም። ምክንያቱም ባዶ ስብስብ ለባዶ ስብስብ እኩል ስለሆነ በዚህ ምክንያት ባዶ ስብስብ ለማንኛውም ስብስብ መደበኛ ንዑስ ስብስብ ሆኖ አያገለግልም።